ጠንክርቴኒ ባላለው ከኤስአይኤም የመልእክት ለዓለም ሬዲዮ አገልግሎት አስተባባሪ ነኝ። በኢትዮጵያ ቃለ ሕይወት ቤተክርስቲያናት ካሉ አጥቢያዎች የዓለም ባንክ ቤቴል ቃለ ሕይወት ቤተክርስቲያን የሽማግሌዎች ሰብሳቢና የሰሜን ምዕራብ ደግሞም እንደዚሁ ሰብሳቢ በዛ አገለግላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የሕይወት ቲቪ በመጀመሩ በጣም ደስ ብሎኛል። ይሄ ያገልግሎት ብዙ ነገሮቻችን ላይ ጥሩ መልእክት የሚያመጣ እንደሚሆን ለብዙዎቻችን በረከት እንደሚሆን ብዙዎቻችን የክርስቶስ ኢየሱስ ደቀ መዝሙር ሆነን እንድናድግ ሊረዳ የሚችል እንደሚሆን በትልቅ ተስፋ አደርጋለሁ። ይህንን ፕሮግራም የምትከታተሉ ሰዎች በደስታ እንድታደምጡ ለሌሎችም ደግሞ እንድታሳውቁ በጌታ ፍቅር ላሳስብ ወዳለሁ። የበረከትና የሰላም ይሆንልን። በጣም ደስ ብሎኛል። እግዚአብሔር ይባርካችሁ።